በቀራኒዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ የጌታ ትንሣኤ ሰላም ጤና ይስጥልን እንዴት ናችሁ ውድ የፕሮግራማችን ተከታታዮች ይህ ከድሬዳዋ ቴሌቪዥን ልዩ የፋሲካ በዓል ፕሮግራማችን ነው እንኳን ለፋሲካ በዓል በሰላም አደረሳችሁ እያልን የድሬዳዋ ቴሌቪዥን ልዩ የበዓል ፕሮግራሙን እዚህ በከተማችን ካለው ትልቁ ሆስፒታል ድልጮራ ሪፈራል ሆስፒታል ያለውን ከሰራተኞቹ ጋር በዓል ለማክበር እዚህ ተገኝተናል ማለት ነው። ዛሬ እንግዲህ የድልጮራ የጤና ባለሙያዎች የተለያዩ ጨዋታዎችን ያጫውቱናል። እንግዲህ በዓልን ብዙ ጊዜ በዓልን በስራ ከመያሳልፉ ሰዎች አንዱ የጤና ባለሙያዎች ናቸው። የጤና ባለሙያዎች ሰው ከታመመ በዓል ነው ረፍት ነው የሚባል ነገር የለም። ሁል ጊዜም ቢሆን ስራቸውን ሲሰሩ ነው የሚገኙት። ዛሬ እንግዲህ ድልጮራ የተገኘ ነው ለዚህ ነው በዓልን ምክንያት በማድረግ እዚህ ድልጮራ መተን አንዳንድ ጨዋታዎችን ከነሱ ጋር እንጫወታለን። በስራ በሚያሳልፉበት ሰዓት በተለይ በዓልን ከቤተሰብ ውጪ ሰው ያስተማሙ ማሳለፍ ያለውን ስሜት ያለውን የሚሰጣውን ደስታ ማለት የሰው ህይወት ላይ ነው ስራ የሚሰሩት። እነዚህ ሰዎች እንግዲህ ቤተሰቦቻቸውን ልጆቻቸውን ተተው ነው እዚህ ሆስፒታል ውስጥ ስራ እየሰሩ ያሉት። የተለያዩ በዓላትን አሳልፈዋል ማለት ነው የሁል ጊዜ ስራቸው ነው። ዛሬ እንግዲህ በዓልን ከነሱ ጋር ልናሳልፍ የድሬዳዋ ቴሌቪዥን እዚህ ተገኝቷል። ሻይ ቡናው ሁሉ ነገር አለ እንግዲህ የሻይ ቡናችንን እየጠጣን እንጫወታለን ማለት ነው። በድጋሚ መልካም በዓል እንላለን። በዚህ አጋጣሚ እንግዲህ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ባለሀብቶች፣ ድርጅቶች በራችን ክፍት ነው። መልካም በዓል በድጋሚ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ። እንግዲህ በመቀጠል ያው የኛ የጤና ሙያ ወይም የሆስፒታል ስራ ከሌላው ለየት የሚያደርገው አመቱን ሙሉ 24 ሰዓት የበዓል ቀን ሳንል ቅዳሜና እሁድ ሳንል ሁሌ አገልግሎት እንሰጣለንና ረፍት የሚባል አንዳንዴ የሚናፍቅበት ጊዜ አለ። ስለዚህ እነዛን ጊዜያቶች እንግዲህ ማህበራዊ ህይወትም ይኖረናል። ከማህበራዊ ህይወታችን ጋር እንዴት ነው አስተጋብረን እየኖርን ያለ ነው የሚለውን በዛው እንድትዳስሱ ማለት ነው። ስለዚህ በቆይታችን ጊዜ እንዴት ነበረ በዓልን እንዴት ነው እንግዲህ ሁላችንም በየቤታችን በምን አይነት ሁኔታ ነው እናሳልፈው የሚለውን እናቃለንና ያ ሁኔታ በስራ ላይ ሆነን ምን አይነት ፊሊንግ ይሰጣል የሚለውን እስቲ ህብረተሰቡስ እንዴት ነው ይሄንን የሚረዳን የሚለውን በዛው እንድታነሱ ነው። እንግዲህ ጥሩ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። እንግዲህ ቡና እየጠጣችሁ ዳቦ እየበላችሁ ትጫወታላችሁ ማለት ነው። ስለዚህ የድሬዳዋ አስተዳደር ብዙሃን መገናኛ ድሬ ቲቪን በጣም ነው የምናመሰግነው። በዚሁ አጋጣሚ አስቦን በበዓል ቀን እዚህ ነው የሚያሳልፉት እና እንዴት ነው የሚያሳልፉት የሚለውን ተጨንቀው አስበው ይህንን ፕሮግራም በማዘጋጀታቸው ከልብ አመሰግናለሁ። በዚሁ በርቱልን፣ በዚሁ ቀጥሉልን እንላለን። መልካም ቆይታ ይሁንላችሁ። አመሰግናለሁ። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ። እንግዲህ ያው ፕሮግራማችን ተጀምሯል። ቀደም ሲል እንግዲህ ያው እንኳን አደረሳችሁ ብያለሁ። አሁንም በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልን የድሬዳዋ ቴሌቪዥን በዚህ በድልጮራ ሪፈራል ሆስፒታል ቅጥር ግቢ ውስጥ ልዩ የበዓል ፕሮግራሙን እያዘጋጀ ነው። ዛሬ እንግዲህ እዚህ እየተገኘ ነው በዓልን በስራ የሚያሳልፉ ባለሙያዎች፣ በተለይ የጤና ባለሙያዎች ከፍተኛውን ሚና ይጫወታሉ። ከነሱ ጋር ነው እንግዲህ ባላቸው እስከዛሬ ባሳለፉት በዓላት የገጠማቸውን ገጠመኞች ያጫውቱናል። በዓልን በስራ ማሳለፍ
የሚሰጠው ስሜት ምንድነው ከቤተሰብ ተለይቶ የሚለውን ይሄንን ለመጫወትና እነሱንም ለማሰብ ነው ያው ያለውን ጫና አንዳንዴ በእንደዚህ አይነት ዘና በሚያረግ መልኩ ፈታ እንዲሉ ስለፈለግን ነው ማለት ነው እንግዲህ እዚህ መታያቸው በተለያየ ክፍል ውስጥ የሚሰሩ ናቸው በመጀመሪያ እንግዲህ የምንጠይቀው የእናቶችንና የህፃናትን ጤና የሚጠብቁ በአመት ባለም ቀን የሚወልዱ ይመጣሉ አይደለ አይታወቁም ስለዚህ እስቲ የገጠማችሁ እንደገናም ደግሞ እዚህ ለህክምና አገልግሎት የሚመጡ የተለያዩ የማህበረሰባችን ክፍሎች አይረዱንም ቢረዱን ብላችሁ ደግሞ የምታስቡትን እሱንም ያስታውሳችሁ ታጫውቱናላችሁ ከድሬዳዋ ቴሌቪዥን ልዩ የፋሲካ በዓል በዚህ በድንጮራ ቀጠር ግቢ ውስጥ ነው ብያችኋለሁ ቀደም ሲል እንግዲህ ከባለሙያዎቹ ጋር ያለውን ጨዋታ እንቀጥላለን ማለት ነው ስሜት ራስ ማብራት ይባላል በድንጮራ ማዋለጃ ክፍል ውስጥ ነው መሰራ እናትና ህፃናት ላይ እዚህ ድንጮራ 6 አመት ሰርቻለሁ ያው በስራ ሁኔታ በአጋጣሚ ተረኛ ስለሆንኩ ከእናቶች ጋር ነው አብረን እናሳልፈው ያው ደስ ይላል ያው በስራ ሁኔታ እዚህ ስናሳልፍ እኛ ያው ስራችን ነው ደስ ይለናል እዚህ ብንውል ግን ያው ቤተሰብ ትተሽ እዚህ ስታሳልፊ ቤት ያሉት ልጆች አሉ ቤተሰብ አለ ከብዳቸዋል ቤት ላሉት እኛ ያው ደስተኛ ነን ቤት ይረዱሻላ የሰራሽ ባህል ይረዱኝ በቀራንዮ ላይ ታየ ጎልጎታ ላይ ታየ የዓለም መድኃኒት የጌታ ትንሣኤ እንግዲህ ያው ፕሮግራማችን አሁንም እንደቀጠለ ነው በዓልን በስራ የከሚያሳልፉ ባለሙያዎች መካከል የጤና ባለሙያዎች ይገኙበታል እንግዲህ እዚህ ድልጮራ ተገኝተን ገጠመኞቻቸውን እያካፈሉን ነው የሚገኙት ያው እንዳልሹ ደግሞ ብዙ ጊዜ አስተማማኝ መጥቶ የሚያዩ ሐኪም ቤት ሰው ሲመጣ ሰው ሁሉ ይድናል ነው ገባሻል ስለዚህ ታመመ ሁሉ ይድናል ማለት አይደለም እግዚአብሔር ከፈቀደለት መድኃኒቱ ከሆነለት ይድናል ቀኑ ከሆነ ደግሞ ያው ሰው ነውና ሰው የተፈጠረው ይወልዳል ይኖራል ከዛ በኋላ ያው ማረፉ አይቀርም ስለዚህ ያም እንደዛ ሲሆን ያን ነገር ብዙ ሰዎች አይቀበሉትም ለምን ይወጣል የሚለው ነገር ማለት ነውና እኛ ፈጣሪ አይደለም አይደል አንደኛ ይሄን እንድረብበት ሁለተኛ ነገር ደግሞ እኛ ከምንችለው እስከምንችለው ድረስ ነው የምናደርገው ሰው ከሚችለው በላይ ምንም ማድረግ አይችልም አይደለ ያው ይሄና እንሰራው ሁሉ ያቅማችን ስለሆነ ከአቅማችን በላይ መስራት እንደማንችል ያን ይረዱ ሁለተኛ ነገር ሰዎች ነን ይደክመናል ስለዚህ የኛ ድካም በፍጹም ሰዎች አይሰማቸው ሰዎች ናቸው ሰርተው ነው ያደረጉት ሰርተው ነው የሚውሉት የሚለው ነገር ይሄን ነገር ቢሰማቸውና እንደኛው ናቸው የሚለው ነገር ምክንያቱም ሁሉም በየሙያው ስራ አለ እንኳን ምልሽ እንደዚህ ሙያ ፈልጉ ሰው ተጨንቀሽም ሰሪው አይደለምና ሌላ ሙያ ይሄን ያል ጭንቀት እንኳን የማይፈልግ ረፍት ይፈልጋል በጭንቀት እንኳን ማሰሪው ማለት ነው ረፍት ይፈልጋልና እነዚህ ነገሮች ረፍት እንደሚያስፈልጋል እነሱም ይረዱ ይገባል ሌላኛው ነገር ምንድነው ሰው ታሙ ሲመጣ እኛውን ደረጃ አለው እንሰጥበት ህመምተኞችን የምናይበት ደረጃ አለው ኢመርጀንሲ አለ ኢሚዲየትሊ የሚታየው አለ በአንድ ሰዓት ውስጥ መታየት አለባቸው አለ በሁለት ሰዓት ውስጥ አለ እነዚህ ነገሮችን እኛ በስታንዳርድ ማለት የኢትዮጵያ ናሽናል ስታንዳርድ አለ በዛ ባወጣው መሰረት ያንን ነው የምናየው እነሱ ግን ማለት ነው ጉንፋን ይዞት የመጣው እየደማም የመጣው እኩል እንዲታዩ ነው የፈልጉትና ይሄን ነገሮች አሁን አንደርስታንድ ቢያደርጉ ጥሩ ነውና ይሄው ይወጋው እኮ ነው ይልሻል ያሳለው ነው እንዴት ነው አይመጡ አይው እኩል ይሞት ነው ይልሻል ግን አንቺ እኛ የምናይበት በሙያ ነው እነሱ ግን በህመምተኛ ሂሳብ ነው የሚያዩትና ይሄን ነገሮች አንደርስታንድ ቢያደርጉ ጥሩ ነው ላሉ በቀራንዮ ላይ ታየ ታየ ጎልጎታ ላይ ታየ የዓለም መድኃኒት የጌታ ትንሣኤ በለተ ፋሲካ በጌታ ትንሣኤ መጀመሪያ ጊዜ ገና እዛ አሳልፌ ነበር ተረኛ ሆኜና በቃ ማት ያው ከስታፉ ጋር ረጅም ሰዓታችን ስለምናሳልፍ ከስታፉ ጋር አንድ እንደ ቤተሰብ አባል ስለሆንም በጣም ደስ ይላል እዚህ ማሳለፉ የሚከፋን ነገር የለም ተረኛ ግን ቤተሰብ በጣም ይደብረዋል እና ሌላ ያው በሽተኞች ምንድን ነው የሚሆኑት እዛ ግን በዓል ሲደርስ በጣም ይሰማቸዋል ይደብራቸዋል እና ቶሎ መውጣት ይፈልጋሉ ዶክተሮቹ ነርሶች ያው ስለምንቀርባቸው ንገሪልን እንውጣ
ወደ ቤት ነው ሄድ ሳይሻላቸው مدرسة أرسو دموزة أرسو مالي من عمبتي لببشتين يشناتي سلاو رونا ملك وموس ليدو يتشالاتو مي مستاتي بيسا وچم مالو انرد دالد انتناتو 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 انيا بيسا تتنى يمتانا كناتو انا لناتو انا لناتو يميرد بشميتا ينورال بن يتلايا يمنا دردو تاني لم بنيا ساج كولوجي كالي تريد لما رقل موكرال سلاو رشتاتو انجردو كلين أنا كله بعالم داله، أنا كونه كله بعالم. يميلون نجار إني ما هون زاري فاسكان وان نجار أبي تأشيرة فاسكان. أنت بلا ما أكبر. عندما من شلة تاني سوني أنا كده ناس أتاشوالن يا يردان. بكراني ولا إتايا. تايا تايا. بربوس على إتايا. تايا تايا. يا عالم جاني تيجي تاتنسا. በድጋሚ እንግዲህ እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን ያው ቀደም ሲል እንደነገርኳችሁ በድንጮራ ሆስፒታል ከጤና ባለሙያዎች ጋር ነው ዛሬ በዓልን እያሳለፈ ያለው የድሬዳዋ ቴሌቪዥን ለመጀመሪያ አድርሶ ለስጠኛ መሰግናለሁ ኤፍኤም ድሬንም እናመሰግናለን እንኳን አደረሳችሁ እንላለን እኔ ሲስተር መሰረት ዘኒ ባላለሁ ስሜ በእናቶች ኦፕሬሽን ክፍል ምሰራው በዓላት ብዙ በዓል ታሳልፍ ያለሽ አሁን ለምሳሌ ተለልቅ በዓላት አብይ በዓላት እንለው ጥምቀትንም ገናንም ፋሲካንም ኢድ አረፋንም ሁሉንም እዚህ ታሳልፍ ያለሽ የክርስቲያኑም የሙስሊሙንም ስለዚህ ያው አመት በዓሎችን እንዳመጣጣቸው ያለው ነገር ቤት እንዳለ ሆኖ ቤት ያሉ ልጆች ባለቤት ቅር ቢለው ያው ስራም ደግሞ ስራ ነው ስለዚህ ለኛ ያው ሞር በዓላችን ታካሚዎቻችን አገልጋዮቻችን ናቸው ብለን ስለምናምን በዓልን እንዳመጣጡ እናሳልፋለን ከዛ በኋላ እዚህ ያለውን ጨርሰን ደግሞ ወደ ቤት ስንሄድ ቀን ውለን ከሄድን ያው ማታ ወደ ቤት ስለምንገባ ማታ እናሳልፋለን የሚቀጥለውም ቀን ደግሞ በዓል ያው አያልቅም ስለዚህ ቅድሚያ ለጤና ነው እንሰጠው በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ በቅድሚያ በመላው ክርስትና እምነትና እንዲሁም ሙስሊሞች ወንድሞች እህቶቻችን እንኳን አደረሳችሁ ማለት ወዳለሁ እንዲሁም ስራ ባልደረቦቼ በአጠቃላይ እንኳን ለበዓሉ ለፋሲካ በዓሉ አደረሳችሁ ማለት ወዳለሁ ያው እንግዲህ ተለያየ ጸባይ ያለው ሰው ነው የሚመጣው በርግጥ እንደዛም ደግሞ ምስኪን አሉ እኛን የሚያዝኑ በጣም አንዳንዱ ወይ ጓደኛው የሚያረጋጋው ማለት ሲመጣ በጣም ትውቶቹ ማብረው ይመጣሉና ከመሃል ግን ካንዳንዴ ፈቶ ይለቀቃል እንግዲህ አናቅምኛ ያው ፈጣሪም ነው የሚያወጣሽ አንዳንዴ አንቺም ደግሞ ትግስተኛ መሆን አለብሽ ያው የሞያችንም አብዛኛው ኢቲክስም ያው ኢምፓቲም ስላለ ከውስጣችን ተሳድቦ ሜዳለ ሰው ላይ ተፍቶ ሜዳለ ሁሉን ነገር መስተንግዶ እየሰጠሻቸውና ያው እንግዲህ እኛ አምነን ምለን ስለተቀበልነው ሙያችንን ያው ሲያልፍ ነው እንደዚህ በትውስት ያነሳ ያው ፈን እናደርጋለን ያው እኔ በዚህ አጋጣሚ መግለጽ እንፈልገው ደስ በዓላት ሲመጡ አብዛኛውን ያው ሁሌ ይመጣሉ በአንድ ቀን ብቻ አይደለም በዓል የሚከበረውና አብዛኛውን ደግሞ በዓላትን ስናከብር ከስተጀርባውም የምናከብርበት አላማም አለውና ልክ ጾመን እንዳሳለፍ ነው ጾሙንም ጨርሰን ያንን በዓል ስናከብር እንደዛው በዛው አይነት ትውትነትና በተረጋጋ መንፈስ ሁሉም ሰው ተሳስቦ በስነ ስርዓት በዓሉን አሳልፎ ያው ከተቻለ ይሄ መጠጡም ባይበዛ ምቡ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ በዓል የገጠመኝ 2008 እንደሆነ ዓመተ ምሕረቱ በእርግጠኝነት እዛ አይለኝም ግን ጥሩ በዓል የሆነ ጊዜ አሳልፈናል ባለቤቱ በኦፕሬሽን የወለደችው
ከወለደች በኋላ ኬክ አምጥቶ ለስላሳ አምጥቶ ምናምን በቃ ጥሩ በዓል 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 እንዲመስለን ያረጋን ሰው አለ። በጠዋት ቁርስ ብለው እዚሁ እንድትፈቱ ብለው አስተማሩ። አዎ አስተማሩ። ከትፎ ዶሮ አይብ ምናምን ነገር ተጥሎ ያው ዘም እንደምንገበት ቦታን እንችላ እዛ ቦታ ላይ አዘጋጅተውልን ለስላሳ አምጥተው ያ ሰርፕራይዝ አድርገውልና ይሄ ይፈተን መልካም ነው። ለአምስት ቀን ምናምን ሳይወራ የነበረ ህመምተኛ የዛለት ያወረበት ጊዜ አለ ማለት ነው። ድምጽ አሰማሉ ለኛው ትልቅ ደስታቸው። እንደቱ አምስት ቀን ሙሉ ድምጽ አልነበረው ማያወራ ምን አይልም። የዛለት ሲያወራልን በቀምልሽ ያው ምን ያህል የኛን ይፈርት ነው የሚያሳየውና ፈጣሪም ዘርቶን ጥሩ ነገር ላይ እንዳለና እንደዚህ ነገር ስናይ በጣም ደስ ይላል። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ። ማረሳው ገጠመኝ የእሱ ቤተሰቦች ደውለው መጀመሪያ ብሎታል ነርስ ላይ ያገባው ሲለው ግማሽ ጎና ላይ ያገባው እና የዛ ቀደም ብሎ ባለቤቴ አዎ በአርስ ነው ግማሽ ሆነሽ መሆኑ ዛሬ ነው ወጥቶ እና እንገጠመኝ ያረሳው እንደዚህ ይባል ቀን ነው። የዛን ቀን እኔ ምን እንደሆነ አላውቅም የነበረን ኮንዶ አለቀ። አብዛኛውን ኮንዶ እንደዚህ ጾፍ እቺ ነው አለቀ። እውነቴን ነው ማለት ከዛ 11 ሰዓት ተኩል አልፏል። የነጋ ነው ማለት ነው። ስክር ብሎ መጣ። አጋጣሚ ደግሞ አለቀና ኮንዶ ከዛ ምን እናርገው አለ። ከዛ በኋላ ጓደኛዬ ጋር ተመካከርንና ወንድሜ ያለው አሁን ሰዓቱ በጣም እየነጋ ነው፣ አሁን ብትተኛ ነው የሚያዋጣ ካለ ኮንዶም የሌለው ፋርማሲ ብዘጉት አይሻላችሁ ማለትና ሄደን እንደው በዚህ አጋጣሚ በዚህ ሁሉ ስሜት ውስጥ ሆኖ ራሱን መጠበቁ ትንሽ ያስደንቃል በጣም። አዎ ከዛ በኋላ ግን ይሄ ሰውዬ ማለት ነው በጣም ከሁለት ቀን በኋላ ተገናኘን መጣ። አመሰግናችኋለሁ ነው ያለው። ለምን እሱ በቃ ያለዛ እንትን ብሏል እና ብተኛ አይሻልም ደግሞ ነክቷል አለ ነው በቃ ያ ያው አንዱ ተፈንክቶ መጣ። የተበረገደ ነው በደም አትሰፋኝም አንተ አብረን ተምረናል ያለበትን ጊዜ በሳቀ። ድሮም ትምህርት አይገባም ነበር ነው አንተ አትሰፋኝም ያለውን አስታውሳለሁ። ከዛ አልሰፋም ብሎ ሌላ ሴት ነርስ መጣ ሰፋች። አንተ አልሰፋም ብሎ ማለት ነው እሱን አስታውሳለሁ። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ የጌታ ትንሣኤ የጌታ ትንሣኤ። እኔ ከዚህ ከበዓል ጋር ተያይዞ አንድ የገጠመኝ ገጠመኝ አለ እና ገና ፍሬሽ እንደሆንኩ ነው እዚህ ከሌላ ቦታ ተቀይሬ እንደገባሁ። እንደውም የመጀመሪያ ቅርጫዬን ነበረ የተመዘገብኩት እዚህ ግቢ ውስጥ ተባለ እና በሬ ይመስለኛል ታርዷል እና አራጅ ደግሞ ከውጭ ነው ያመጣ እና ያው ስራ ስለነበረ ማታ ላይ ነው የሚታረደው ለትንሣኤ ማታ እና አራጅ ከውጭ ነው የመጣ እየታረደኛ በቃ ስራ ላይ ነው ምናምን ለመካፈል ብቻ ሚካ ምናምን አዘጋጅተናል እና ከዛ አልቋል ንውሰዱ ስንባል በሬ ሁለት እግር ነው አራጆቹ ምናምን ወስደውታል። በቃ ያው እናንተ ቆማችሁ አላሳረዳችሁ ማለት አላሳረንም ስራ ላይ ነበርና ያው በቃ ግማሽ የተመዘገበውም ሩብ ያዘ ያለው ነገር ያ ትዝ ይለኛል ማስታውሰው። በዚህ በቦክሱ ላይ ትንሽ ገጥሞን አለኝ ምን አው የሆነ የገና ዋዜማ ማታ ላይ ነው በጣም ሰዓት ወደ 8 ሰዓት ኦልሞስት ይመስለኛል እንደዚህ አምሽተው ከዝናንተ ነው ያው ዋዜማ ላይ ያለ ነው አብዛኛውን ጊዜ ነው ሲመጡ በቃ በጣም እንትን ብሎ ሙቅ ብሏቸው ነው የመጡት። እዛን ቀን በአጋጣሚ ተረኛ ነበር እኔ ከአራት ነበር ድንገተኛ ኤመርጀንሲ ነው እና ልክ እንደተቀመጠ ይሄ ተፈንክቶ ነው የመጣው ብዙ ቦታ ነው ተመልሶ ሄዶ ፈንክቶ አሁንም ለመላክ እኛ ጋር በጣም ቸኩሏል። አንዳንድ ቦታ ብቻ እያያዝልኝ ነው የሚለው
አንድ ቦታ ይዘ አዎ ሲሰፋ አንድ ቦታ አሁን ፈንክቷን ለያል ልክልን ነው ስለሆነ ይዶና ቢያንስም ካንቲኒሽ ቢቆይ ብሎ ያው ጓደኛችን ስራ ባልደረባይ ማለት እሱ ደሞ ትንሽ ወጣ ያለ ነው ያው ምክር ምናምን ያበዛል አንተ ወጣት ነህ ለምን እንደዚህ ታረጋለህ በቃ እነዚህ መሆን የለብህም በቃ ትጣላውና ትሂድ ምናምን ሲል አይ ዮናስ በአጋጣሚ የለም ማለችን ዮኒ በቃ ስፋና ልቀቀው እኔ አላማረኝም እጁን እንደዚህ መጨበጥ ጀመረ ከዛ መጨረሻ ላይ በቃ ተገቡ ባልዲ ነበረ አንስቶ ግንባሩ ታካሚው ነው ጤና ባለሙያና ከዛ በኋላ በቃ እኛም ሸሸን ሄደ ከዛ ያው ጓደኛችንን ቁጭ አድርገን መስፋት ጀመረ ለሻለ ገና ነው እና ናይት ተረኛ ነበር በጣም ብዙ ቢዚ ነው ቤቱና እየተሯሯጥን ነው ኢንተርኖች አሉ ከኛ ጋር ተመደቡና ጥበቃዎች የሆነች ሴት ድግፍግፍ አርገው አምጥተው መታያ ክፍል አስተኝተዋታልና እንትን ብለው በር ላይ ነው ይዟት የመጡት በር ላይ ምጥ ይዟታል ምናም ብለው እዚህ ጋር ያገኘናት ነው ከበር ላይ ይዘው መጡ ከተንበር ውጭ ላይ ያገኘናት ምናም ብለው ከዛ እሺ ብለን ኢንተርኑ እያያት ነው ከዛ ረስተር ጥበቃዎች ናቸው ከበር ውጭ አግኝተው ያመጧትና ነስቲ ምናምን ብሎ ሲሄድ ከዛ በኋላ ሳይ ቤቱ በጣም በመጠጥ ታፍኗልና ከዛ አይታታል አፍ እንዴ አዳመጥ ካይ አላዳመጥኩም ገና እዚህ ላይ አርጌ ነው እንጂ ተራፈና ምናምን ሲል መጨረሻ ላይ ሳይ ሆዷ ውስጥ ልጅ የለም እርጉዝ አይደለችም እና ቦርጫን አይተው ነው ተበቃዎች አርጉዝ መስላቸው ቦርጫ ትልቅ ነውና እርጉዝ መስላቸው ነው ከብር ላይ መጣውትና ከዛ መጨረሻ ላይ አልትራሳውንድ አይተም ምን ሁሉ ነገር ታይቶ በቃ ልጅ የለም እዚህ ውስጥ እና በጣም ሰክራለች ራሷን አጣቀምና ሰብላት ታያለች አው በስካር ነው ሰክራ ነውና ከደጅ ነው ያመጣው ከዛ መጨረሻ ላይ ስለ እርጉዝም አይደለችም ምንም አይደለችም መጨረሻ ሁሉ ነገር አስረድተናል በጣም ጠጥታለች አረጋግተን ውሃ ሰጥተን ታጥባ ፊቷን አስረድተናል የኢንተርኑን እጅዛ አለቅም አለች ከዛ መጨረሻ ላይ አረ እርጉዝ አይደለሽም እንደዚህ ነው በቃ ሁሉ ነገር አስረዳናት ማለት ነው እርጉዝ አይደለሽም ከዛ መጨረሻ ላይ በቃ ትደርና እዚህ ቤት ጠዋት ራሷን ስታቅ አረጋግጥ ሁኔታውን አስረዳታለን ከዛ ምናምን ነገር ብለን ከመታያቆቹ ማባብለን አስተኝተናት አስወርደን ከዛ በኋላ ጠዋት ማን ያመጣኝ እዚህ ምና እንዲ ኮብለሽ መተሽ ነበር ጠዋት አረ እርጉዝ አይደለሁም እዚህ ማን እንዳመጣኝ ራሷ አላቀም ግን ማታ በጣም ጠጥቼ ነበር ምናምን አለች ከዛኛም በቃ እንትን ብለን እንደ አይነት ገጠመኝም ቻጋጥሞላ አንድ ጊዜ ማለት ነው በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ በጌታ ትንሣኤ ውድ የፕሮግራማችን ተከታታዮች እንግዲህ የድሬዳዋ ብዙሃን መገናኛ ድርጅት ልዩ የፋሲካን በዓል ነው ወደ እናንተ እያደረሰ የሚገኘው እንግዲህ በዓልን በስራ ከሚያሳልፉ ሙያተኞች መካከል የጤና ባለሙያዎች ይገኙበታል ታዲያኛም እንግዲህ ልዩ የፋሲካ በዓል ፕሮግራማችንን በዚህ በድንጮራ ሆስፒታል አድርገናል ማለት ነው እንግዲህ ድንጮራ ሆስፒታል ከብዙ አቅጣጫ ከብዙ ቦታ እየመጡ የሚታከሙበት ነው የዛኔው ያህል ከባድ ስራ ጫና አለ በተለይ በዓል ሲሆን ታቆታላችሁ ከበዓል ጋር ይዞ የሚመጡ የተለያዩ ጉዳዮች አሉ። እንግዲህ ቀደም ሲል ባለሙያዎቹን እንደጠየቅናቸው ጤና ካለ ሁሌም አመስባል ነው የሰው ልጅ ጤና ቀድሚያ ይበልጣል ብለን ስለምናስብ በአልን በስራ ብናሳልፍ ምንም አይመስለን ደስተኞች ነን ብለዋል የድንጮራ ሆስፒታል ዋና ስራ አስኪያጅ ወይዘሮ ሙና ኢብራሂም እንግዲህ ይሄንን ነገር እንደዚህ አዘጋጅታ ሰራተኞቹን አቀናይታ ስለጠበቀችን በዚህ አጋጣሚ ድንጮራ ሆስፒታልን እጅግ በጣም እናመሰግናለን እኛም ሰራተኞቹን በርቱልን ከዚህ የበለጠ ትግስት ይኑራችሁ እንላለን ከሌሎች የድሬዳዋ ጉዞን መገናኛ ልዩ የበዓል ፕሮግራሞች ጋር መልካም ቆይታ እንላለን እናንተንም እጅግ በጣም እናመሰግናለን ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ለፋሲካ በዓል
ከጥቂት ቀናት በኋላ ደግሞ የሚከበረው ለመላው የሙስሊም በዓል አለ፣ የኢድ በዓል አለ። ጾሙ አልቆ ጾሙ እየተፈታበት አለ። ለሙስሊም ወንድሞቻችንና እህቶቻችንም እንኳን አደረሳችሁ እያለን ከድሬዳዋ ብዙሃን መገናኛ ሲተላለፈላችሁ የቆየው ልዩ የፋሲካ በዓል ፕሮግራም በዚህ ተጠናቋል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ነጃት ተገኔ ነኝ። በካሜራ አብዱላሂ መሐመድ ጋር ነበር ቆይታ ያደረግነው። መልካም ጊዜ፣ መልካም በዓል ይሁንላችሁ። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ በጌታ